Welcome to Kasaitiman part 3 tutorial based on MS Word ነው basic tools ነው የምናየው እዚህ ጋር MS Word ላይ ያሉ basic tools ነው የምናየው ስለዚህ part 3 ነው ይሄ part 1 እና part 2 አለ you can go and watch it if you don't እንቀጥልኛ Word እንበልና then እንክፈተው blank document the large about home ላይ ያሉ ቱሎች insert ላይ ያሉ ቱሎች ዲዛይን ላይ ያሉ basic የሚባሉ ቱሎችን one by one ሳይሆን basic የሚባሉ ቱሎችን in detail አይተናል ወደ page layout ስንመጣ page layout ላይ የምናያቸው ቱሎች አሉ አሁን አብዛኞቻችን ዶክመንቶቻችንን ቴብል በመናስገባግበን ጊዜ ኮለመናችን በጣም በሚበዛ ሰዓት ምን ማድረግ አለብን ቴብሉን ፎርሜሽኑን ላንድስኬፑን ከፖርትሬት ወደ ላንድስኬፕ መቀየር አለብን as you can see ለምሳሌ ቼንጁን እንድናየው ምን ማድረግ ይችላልው መሰላችሁ ቼንጁን እንዲያሳየን ወደ ፖርትሬት ነው ባይ ዲፎልት አቀማመጡ ምን አደርጋለሁ ለምሳሌ ኢኳል ራንድ ለበለና ልዩነቱን እንድታዩት የሆነ ፓራግራፍ ላስገባ 20 paragraph yeah not much እሺ then ለመለስና ወደ ላይ ላንድስኬፕ ልቀይረው አያችሁት ልዩነቱን አሁን ማየት መናገር ይቻላል ፖርትሬት ሲሆን ቀጥ ይላል ላንድስኬፕ ስታረጉት ኦሪየንቴሽኑን ደግሞ ወደ ጎን ወረቀቱን እንደማድረግ ማለት ነው ስለዚህ ወደ ጎን አርጋችሁ ፕሪንት ማድረግ የምትፈልጉትን ስራ ስሰሩ ምን አርጋችሁ የምትሰሩት ማለት ነው እንደዚህ ላንድስኬፕ ታረጉታላችሁ ኦሪየንቴሽን ላይ መታችሁ ቀጥ እንዲልላችሁ ከፈለጋችሁ ደግሞ then you change it to portrait ማለት ነው ሌላ ማርጂን ነው እዚህ ጋር ማርጂን ማለት ይሁት እዚህ ጋር ያያያችሁት ነው ያለው ክፍተት ያንን ማጥበብ ከፈለግን ማስፋት ከፈለግን እዚህ ማርጂን ላይ for example narrow as you can see ያያችሁት ስፔሷ በጣም ተጠባለች ማለት ነው ኢንተርናሽናሊ ወይንም ደግሞ ፕሮፌሽናል ሆነ ዶክመንቶች ፕሪፔር ስታረጉ ናሮ አታረጉትም እሺ ኦሪጂናል ወይንም ኖርማል የሚለው ነው የምትጠቀሙት ግን ብዙ ጊዜ ዶክመንቶች ዝም ብሎ ኖርማል የሆኑ ዶክመንቶችን እናንተ በመጽሩበት በመጽፉበት ጊዜ ግን ፔፐር እንዳይፈጅባችሁ መጠቀም ትችላላችሁ ናሮ ግልጽ ነው አይደል ኦኬ ኦሪየንቴሽን ተነጋግረናል የፔጃችንን አላይመንት ነው ሴት የሚያደርግል ወይ ወደ ጎን ወይ ቀጥ እንዲል ፖርትሬት ቀጥ ያለ ነው ላንድስኬፕ ወደ ጎን ነው ሌላው ሳይዝ ነው ብዙ አይነት ሳይዞች አሉ እኛ የምንጠቀመው A4 ሳይዝ ነው አሁን እየሰራን ያለ ነው ለምሳሌ በA3 ሳይዝ መስራት በፈልግ ቺነካና አያችሁ ዘጥጥ ይላል ይሰፋል ወደ ጎን ምክንያቱም ከA4 A3 ስለሚበልጥ ማለት ነው አያችሁት ስክሪን አላለቀም ይሄው ለምታዩት አንድ ፔጅ ነው A3 ባረገውስ ለምሳሌ A4 ባረገውስ ስንት ፔጅ የሚሆን ይመስላችኋል ተመልከቱ the same document A4 ሲሆን 2 ፔጅ ነው A3 ሲሆን 1 ፔጅ ነው ስለዚህ በA3 ፕሪንት ማድረግ ስትፈልጉ በA3 መስራት ትችላላችሁ በA4 the same way መስራት ትችላላችሁ ሌላው ኮለመን ነው እዚህ ጋር ያለችው ኮለመን 2 መጠቀም ትችላላችሁ 3 መጠቀም ትችላላችሁ አያችሁት ይሄኛው ኮለመን ሞልቶ ካለቀ በኋላ ነው ወደዚህኛው የሚሄደው ወደ ጎን የሚሄደው ለምሳሌ እንደምታዩት እዚህ ጋር ስላለቀ ወደዚህ ሄደ አሁን እየጻፍኩ በሄድ እዚህ ጋር የሆነ ነገር ታይፕ ባረግ ታይፕ የሚያደርገው ወዴት ነው ማለት ነው ሉክ አያችሁት እዚሁ ነው እየሞላ የሚሄደው ማለት ነው አሰጭ ስለዚህ ኮለመን 3ም 4ም ማድረግ ትችላላችሁ እንደምታዩት 3 ኮለመን ይሄ ከላይ ያለውን ብናየው አያችሁት 3 ኮለመን ትሩ ኮለመን አድርጉልኝ ብላችሁ በቀላሉ እዚህ ውስጥ ገብታችሁ ማድረግ ትችላላችሁ ማለት ነው ወደ አንድ ኮለመን እንመልሰው እሺ ወደ ላይ እንምጣና here እዚች ጋር እንደምታዩት ሃይፈኔሽን ምትላለች ላይን ነምበር just simple ነው ለእያንዳንዱ ላይን ነምበር ኮንቲኒየስ መስጠት አያችሁት 1 2 3 4 5 how many ላይን እንዳላችሁ ማወቅ ከፈለጋችሁ ይጻፋችሁት አያችሁ 63 ላይን ነው then አስፈላጊ አይደለም ማጥፋት ትችላላችሁ ስለ ብሬክ ተነጋግረናል አይደል ቴብል ኦፍ ኮንቴንት በመንሰራ ጊዜ I mean ሴክሽን ብሬክ ስንሰራ ብሬክን ተጠቅመናል ስለዚህ እሱ መድገም አያስፈልግም እዚህ ጋር ሃይፈኔሽንን እኔ ለየት ያለች ቱል እዚች ጋር ሃይፈኔሽን ናት ሃይፈኔሽን ላይ ምን መጠቀም ትችላላችሁ መሰላችሁ ለምሳሌ እዚች ጋር መጥቼ let me show you practically computer ብዬ ብጽፍ ተመልከቱት ወርዷል አይደል ወደታች እመጣና ሴሌክት አድርጌ ሃይፈኔሽንን አውቶማቲክ ባረገው አያችሁት ኮም ይልና ስላሽ አድርጎ ኮም ብሎ ስላሽ አድርጎ ተር ነው ይሄ ባይኖርስ ግን አያችሁት ኮምፒውተር ሙሉ በሙሉ እዚህ ጋር ነው የምትወርደው እሱ ካንሲ አያችሁት ግን ሃይፈኔሽንን ግን አውቶማቲክ ባረጋት ሃይፈኔሽን መጥቼ አውቶማቲክ ሰረክ ኮምፒውተር አያችሁት ተከፋፍላ ኮም ግማሿ እዚህ ጋር አክታል እዚህ ጥቅጥቅ ያለ እንዲሆን ያደርግልናል ማለት ነው እንጂ በሃይፈኔሽን ካልተጠቀም ምንድነው የሚያደርገው ማለት ነው ቦታውን የሚችል ከሆነ ይችላልና ያስቀምጣል ካልቻለ ግን ሙሉ በሙሉ ነው የሚያወርደው like this ለምሳሌ ሃይፈኔሽንን ነን ባረጋት አያችሁት ኮምፒውተር ምትሎት ወርድና እዚህ ጋር ባዶ ሆኖ ይቀራል ስፔስ ሆኖ ይቀራል ያለ ማስተካከል ሃይፈኔሽንን አውቶማቲክ ስታደርጉት ጥቅጥቅ ይላል ማለት ነው ግልጽ ነው thank you let's go to reference ላይ እስቲ እዚህ ጋር table of content አይተን ነበር
እሱ ያን ያክል በባለፈው ቱቶሪያል ስላየን ለብቻው ማግኘት ትችላላችሁ እንዴት ነው ኢንሰርት ማድረገው ቴብል ኦፍ ኮንቴንት የሚለውን ለማየት ማለት ነው እዚች ጋር about ኢንድኖት እና ፉትኖት እንነጋገር የውጪ መጽሐፍቶችን አይታችሁ የምታውቁ ልጆች ይሄንን በቀላሉ ትረዱኛላችሁ ሁለቱም ሾርት ኤክስፕላኔሽን ነው ለምሳሌ ሪሰርች እየሰራው ፓወርፉል የሚለውን ተርም ሰውየው ማያውቀው ከሆነ ፓወርፉል የሚለውን ተርም ማያውቀው ከሆነ ከፓወርፉል ጎን መጣና ፉትኖት ላስገባ መጀመሪያ ፉትኖት ክሊክ ሳደርግ ተመልከቱት እዚሁ ፔጅ ላይ እዛው ፔጅ ላይ አናቱ ላይ አንድ ብሎ ይጽፍና ከስር አንድ ብሎኝ ማብራሪያ እንድሰጥ ይጠይቀኛል ስለዚህ የፈለኩትን ማብራሪያ about powerful ጽፈለታለሁ ዜን አንባቢው ማንበብ ከፈለገ ሶፍት ኮፒ ከሆነ የሚጠቀመው አንድ ቁጥር ላይ ሃቨርስ በሚያደርግበት ጊዜ ማውዝ ሃቨር በሚያደርግበት ጊዜ እንደምታዩ ዲፊኒሽኑ ይመጣለታል ኦር ፕሪንት አውት የሆነ ደግሞ ከሆነ እዛው ጋር አንድ ምትሎኔና ፔፐሩን ከስር ተመልክቶ ዲፊኒሽኑን ወይንም ሾርት ኤክስፕላኔሽኑን ማግኘት ይችላል whereas ኤንድ ኖት ብንጠቀምስ ሁለቱም ለሾርት ኤክስፕላኔሽን ነው ፐርፐዛቸው ብለናል ለምሳሌ ለዌይ ኦር ደግሞ እዚህ ጋር ላለው ለቪዲዮ እንጠቀም ኢንሰርት ኤንድ ኖት የምትላለች እዚች ጋር እሷን ክሊክ ባረግ አያችሁት ልዩነቱን የኤንድ ኖቱን ኤክስፕላኔሽን ደግሞ ልጻፍ ልዩነታቸው ኤንድ ኖት ዶክመንታችን ሲያልቅ ነው ኤክስፕላኔሽኑ የሚጽፈው ፉትኖት ደግሞ የሚጽፈው የቱ ጋር ነው እያንዳንዱ ፔጅ ስራ አያችሁት ወርዱ ያለበት ፔጅ ስር ሲሆን ፉትኖት ኤንድ ኖት ደግሞ ዶክመንታችን ሲያልቅ ነው ሁለቱ የጋራ ነገራቸው ምንድነው ካላችሁኝ የጋራ ነገራቸው the purpose of endnote and footnote to give short explanation to the reader ነው ለሪደሮቻችን ወይ ለዩዘሮቻችን short explanation የምንሰጥበት ቱል ነው ማለት ነው ሌላው ሜሊንግ ላይ ስንመጣ ያን ያክል ነገር የለም ያው multiple mail ምናምን something like that ለብቻው ማየት እንችላለን እሱ ሌላው ለምሳሌ spelling and grammar check እናንተ ሪሰርች ወይንም አንድ ዶክመንት ፕሪፔር በመታረጉበት ጊዜ ስፔሊንግ ስተት ልሰሩት ይችላልላችሁ ኦር የግራማቲካል ሚስቴኮች ልሰሩት ይችላልላችሁ ያንን ለማስተካከል 80 270 የሚፈጅ ፔጆች ላይ እያንዳንዱን እያያችሁ ወይንም በእንግሊዘኛ ለተመረቀ ሰው ወስዳችሁ እየሰጣችሁ ማስተካከል ኮስቲ ነው አይደል ቻሌንጂንግ ነው ሶ ምን ታረጋላችሁ በቀላሉ ለሚመጀመሪያ ላበላሻቸው የተወሰኑ ወርዶችን አንዳንድ ወርድ ምናምን something like that በመሃል በጠግ ምናምን ዲሌት ላድርግና then I will show you ለምሳሌ እዚህ ጋር ቴፕ ምን ማለት ፈልጌን ማመጣ አይተበቅባችሁም ትመጣላችሁ ኮንትሮል ኦልት ነካላችሁ ስፔሊንግ ኤንድ ግራመር ቼክን ጠቅ ታረጋታላችሁ እዚህ ጋር እንደምታዩት ዩር ማለት ነው ያለብህ ይለኛል ዜን ቼንጅ ለዋለሁ your computer እዚህ ጋር መጣ አያ ዌር ማለት ነው ይፈለከው ዊል when we ምናምን something ላይ ያስመርጠኛል እኔ ፈለኩትን ክሊክ አድርግና ቼንጅ ለዋለሁ ቢፎር ናትቼ ፈለኩ ቢፎር አያችሁት በተለያየ አይነት አጻጻፍ ቢግ ፎርም ምን ማለት ነው ይፈለከው የሚለውን አንተ ይፈለከውን ተነካና ቼንጅ ትሏለህ ማለት ነው ዜን ከፈለጋችሁ ግን ቼንጅ ኦል ማለት ትችላላችሁ እያንዳንዱን የፈርስት ቾይዙን ቀይሮ ይጨርስላችኋል ማለት ነው እነዚህ ነው ጋስ ማያረጋቸውን ኢግኖር ትሉታላችሁ ለምሳሌ አማሃሪክ ተርም ቢሆን ለታሴ አያቆም አይደል ሊገምተው አይችልም ስለዚህ እናንተ ያንን ኢግኖር ማለት ትችላላችሁ ነው ሌላው ካሳወሳችሁ ኢን ዘ ፈርስት ቱቶሪያል ተመሳሳይ ተርሞች በመተጠቀሙበት ጊዜ አንዱን ተርም ወደ ሌላ ተርም ቀይሩልኝ ሲሏችሁ ሲኖኒምስ ነው አይደል የምትፈልጉት ተመሳሳይ ቃላት እነሱን በቀላሉ እዚህ ጋር ትሮጀረስ የምትለው እንደ መጻፍ የምትመስለው አያችኋት እዚህ ጋር እሷን ክሊክ በማድረግ የምትፈልጉትን ሲኖኒምስ ማግኘት ይችላልላችሁ ለምሳሌ ኮምፒውተር ሰርች ስለ ኮምፒውተር ኮነ ሪሰርች የምሰራው ፕሮሰሰር ሲፒዩ ሜይንፍሬም ሱፐር ኮምፒውተር አይ ወርክ ስቴሽን ፒሲ ላፕቶፕ ኖትቡክ palm top something like that እነዚህን instead of ኮምፒውተር መጠቀም ይችላል not only ኮምፒውተር ለምሳሌ ላብ ብለው ስለ ፍቅር ቢሆን ሪሰርቻችሁ how many L do I have to write don't you guys darling dear sweetheart honey something like that አያችሁት ሲኖኒምሶች ማግኘት ትችላላችሁ እዚሁ ጋር without internet connectivity ማለት then ቪው ላይ ስንመጣ ቤዚክ የሆኑ ቱሎችን ነው ያያየን ያለነው ቪው ላይ ስንመጣ ሪድ ሞድ አለ ፕሪንት ሌአውት ሞድ አለ ዌብ ሜጅ ሞድ አለ ለምሳሌ ስታጠኑ እንደዚህ አድርጋችሁ ብታነቡ አያችሁት ከላይ ያሉ ቱሎች ዲስተርብ አያረጉንም ለምሳሌ በዚህኛው ሞድ ላጥናብል አያችሁት በፕሪንት ሞድ ይው ከላይ ያሉ ዶክመንቶች እዚህ ጋር ያሉት እንደገና አነስ ያለች ናት ምናምን ለማንበብ ግን በቀላሉ በሪድ ሞድ እንደዚህ አትራክቲቭ በሆነ ወይ ወደ ጎን መሄድ ከፈለው ቀስቷን እየነካ አያችሁት መመለስ ከፈለው ቀስቷን እየነካው እንደዚህ ናቪጌት ያረኩ ማንጣት ይችላል ለሞጣት ስኬፕ መንካት ይችላልላችሁ ዜን ሌላው ሩለር ማስገባት ከፈለግን ለምሳሌ አሁን ሩለራችን የለም አይደል እዚህ ጋር ሷን ክሊክ ታረጋላችሁ ሩለሯ ጠቅ ትላለች ማለት ነው ከዚህና በዚህ ሊሚቴሽናችሁ ነው ወደዚህ ማስፋት ከፈለጋችሁ አያችሁት እንደምታዩት እንደዚህ ለመመላለስ ሩለራችሁ ይጠቅማችኋል ጋይድ ያደርጋችኋል ማለት ነው ሌላው ስፕሊት
ለምሳሌ አንዱን ዶክመንት ከላይ ያያየው ከታች መስራት ከፈለኩ 45ኛ ፔጅ ላይ ያለውን ወደ 40ኛ ምናምን ማድረግ ከፈለኩ እዚህ ጋር ስፕሊት ነካና እያስተያየው አያችሁት ሁለት ሆነ ይከፈትልኛል። እዚህ ጋር ታችኛው ላይ ሆኜ ኤዲት ማድረግ እችላለሁ። as you can see here የፈለኩትን ስጽፍ ላይኛው ላይም ሆኜ አያችሁት ማስተያየት ምናምን ይችላል። እንደምታዩት እዚህ ጋር አፕላይ ማድረገው ከላይም አብሮ አፕላይ ይሆናል። አያችሁት ሶ ያያችሁ መስራት ትችላላችሁ ማለት ነው። ከዚህ መውጣት ስትፈልጉ እዚህኛው ጋር መታችሁ ደብል ክሊክ ማድረግ ወይንም ድራግ ኤንድ ድሮፕ ማድረግ ነው። ይሄንኑ ከሌላ ዶክመንት ስለሚል ተማሪ ኒው ዊንዶው ብላችሁ ከሌላ ዶክመንት ጋር ማች ማድረግ ትችላላችሁ። ሁለት ዶክመንቶች ቪው አድርጋችሁ መጠቀም ትችላላችሁ ማለት ነው። ግልጽ ነው? ናይስ። እሺ ሪቪው ላይ ነው ያለነው። ሶ ቪው ላይ ነው ያለነው። ሶ ስለዚህ አሬንጅ ያር እንደዚህ ኒው ዊንዶው ከፍታችሁ አሬንጅ ማድረግ ትችላላችሁ እንደምታዩት። ኦኬ ሌትስ ጎ ቱ ዊንዶውስ። አሁን ብዙ ዶክመንቶች አሉኝ አይደል? እዚህ ጋር ስዊች ላድርግ እስቲ ወደ አንደኛው። አያችሁት ሲቀይረኝ ስዊች ዊንዶው ማለት ከአንዱ ወደ ሌላ ወደ ዶክመንት ስዊች ማድረግ ትችላላችሁ። ለምሳሌ ይሄኛው አንዱን ሴቭ ልበለውና በሌላ ዊንዶውስ ስዊች ላድርግ እዚህ ጋር ወዳለው። አያችሁት ስዊች ያደርገኛል ካሉ ወደ ሌላ። ላስትሊ ማክሮስ እዚህ ጋር ካሉት ቱሎች ውስጥ ማለት ነው ማክሮስ የምትባላለች። እቺ ፐርፖዟ ምን መሰላችሁ? ዊንዶዋችንን ሪከርድ ለማድረግ ነው የምንጠቀምባት ማክሮስ። ግልጽ ነው? ለምሳሌ ዲስክቶፕ ላይ እየሰራው ያለውትን ስራ ሪከርድ አድርጎ እንዲያስቀምጥልኝ ከፈለኩ ማክሮስ እጠቀማለሁ። let me show you ከቶክ ይልቅ ወቅተ ቶክ ይላሉ አፈረንጆች። ሶ let me walk it ምን አድርጋለሁ መሰላችሁ? ማክሮስ የምትለው ጋር መጣና ሪከርድ ማክሮስ እለዋለሁ። ዜን ማክሮስ ዋን ነው የሚለው ከፈለኩ ወደ ፈለኩበት መቀየር ይችላል። let me call it cas because I love my name ኦኬ ልበለው። ከዛ ቼቴፕ ምልክት ከርሰሯ ላይ ያለችው ስትመጣ መፈልገው መስራት ይችላል። this is cas IT man YouTube tutorial something like that please subscribe ነው ብለን የፈለግነውን እንጽፋለና ጽፌ ከጨረስኩ በኋላ እዚህ ጋር መጣና ስቶፕ ሪከርዲንግ እላለሁ። ስቶፕ ሪከርዲንግ ካልኩ በኋላ ሌላ ዶክመንት ልክፈት። ዜን መጣና ቪው ላይ ማክሮስ ቪ ማክሮስ ካስን ክሊክ አድርጌ ራን ስላት እንደምታዩት within a second this is cas IT man የሚለው ሜሴጅ ዲስፕሌይ ይሆናል ማለት ነው። እየሰራችሁ ያላችሁትን ስራ ዲስክቶፕ ላይ ሪከርድ አድርጋችሁ ታስቀምጡና በፈለጋችሁ ሰዓት ምን ማድረግ ትችላላችሁ ማለት ነው። ራን አድርጋችሁ ኤክስኪዩት ማድረግ ትችላላችሁ ማለት ነው። ሶ this is pretty much it in detail እንደሰራላችሁ የምትፈልጉ ከሆነ you can ask me in the comment below. So if you have any question and suggestion please write it in the comment section. Please do not forget to like and subscribe if you're not. Okay, see you in the next tutorial. Goodbye.